ሰላም ወዲ አንዳፍታ ሚዲያ ተከታታዮቻችን ይህ የዕለቱ አምስት ጥቅምት 25 ቀን 2014 ዓመተ ምህረት የዕለቱ ዜናችን ነው። ወደ ዕለቱ ዜናዎቻችን ካምራታችን በፊት በቅድሚያ ዋና ዋና ዜናዎቹን እንጠቁማችሁ። አንድ የህዋት ኮሎኔል በዛሬው ዕለት በቁጥጥር ስር ውሏል። ዘርዘር አድርገንም ይዘነዋል። ከህዋት ጋር ተራደሩ የሚለው ድምጽ በስቷል። የአሜሪካው ፌልትማን አዲስ አበባ ገብቷል። ሌሎችም እንደዚህ የተሯሯጡ ይገኛሉ። በመንግስት በኩል ተቀማጭነታቸው በአዲስ አበባ ለሆኑ የተለያዩ ሀገራት አምባሳደሮች ስለ ወቅታዊ የሀገሪቱ ሁኔታ ሰፋ ያለ ማብራሪያ ተሰጥቶበታል። መረጃውንም እናደርሳችኋለን። ህዋት በተቆጣጠራቸው የአማራ ክልል አካባቢዎች ሀገሬው በቡድን ተደራጅቶ ከወራሪው ኃይል ጋር እየተፋለመ ነው። ከቆቦ እስከ ወልዲያ ብሎም ከቢስጥማ እስከ ሰቆጣ የዘለቀው ፍልሚያ በተመለከተ ሙሉ መረጃውን እናደርሳችኋለን። እነዚህን ሌሎች ዜናዎችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሆን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንወሰዳችሁ። ህዋት በተቆጣጠራቸው የአማራ ክልል አካባቢዎች ህዝቡ በቡድን በመደራጀት በየቦታው ከህዋት ኃይሎች ጋር እየተፋለመ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። በሰሜን ወሎ አካባቢ የአካባቢ ማህበረሰብ ከራያ እስከ ወልዲያ ከህዋት ጋር የለየለት ፍልሚያ ውስጥ የገባ መሆኑ ታውቋል። በተመሳሳይ መልኩ በዋግ ምድር ላይ የበለሳና የዋክሳላ የሰየምት ሚሊሻ ፋኖ እና ሌላው ታጣቂ ቆንጥር ለቆንጥር እየተመመ በአራት አቅጣጫ የወራሪውን ኃይል እየተፋለመ መሆኑን ከአካባቢው የወጡ ያሉ መረጃዎች እያመላከቱ ነው። አርሶ አደሩ ቀየውን ጥሎ በመሸፈት እነ አርበኛ ሐሰን ከረሙና ጦራቸው በወረባቡና ሀብሩ ምድር ያለውን የህዋት ኃይል መግቢያ መውጫ ያሳጡት መሆኑ ታውቋል። የወረባቡ ሚሊሻና ታጣቂ ከቢስጠማ እስከ ሀይቅ የዘለቀ ውጊያ እያካሄደ ነው። የአፋር ልዩ ኃይልና መከላከያው የወራሪውን የህዋትና የሸኔ ሰራዊት ከካሳ ጊታ ጀምሮ እያረገፈ ወደ ቡርቃ አቅጣጫ እየገፋው ባቲ ያደረሰው መሆኑ ተመላክቷል። በደሴና ከምቦልቻ ከተሞችም ቢሆን ውስጥ ለውስጥ የሚንቀሳቀሱ ወጣቶች ለህወሓት ታጣቂዎች ፈተና የሆኑባቸው መሆኑን መረጃዎች እያመላከቱ ነው። በከተሞቹ ውስጥ ሰርገው የቀሩትን ወጣቶች ህወሓት በከተሞቹ ውስጥ በስጋት ውስጥ እንዲቆይ አድርገውታል። ህወሓት ህዝቡን እሰበስባለሁ፣ አስተዳዳሪዎችን እሾማለሁ፣ እንደዚሁም በየቤቱ ጦር መሳሪያ ካለ አሰባስባለሁ በማለት ለህዝቡ ጥሪ ቢያደርግም ህብረተሰቡ ምላሽ ያልሰጠ መሆኑ ታውቋል። ህዋት ወደ አዲስ አበባ እየገሰገሰ ነው የሚል አቋም ያዙት አሜሪካና አጋሮቿ በዚህ ሂደት ውስጥ ህዋትን ከመንግስት ጋር ለማደራደር ደፋ ቀና ማለት ጀምረዋል። በዚህም በአሜሪካ የአፍሪካ ቀን ልዩ መልእክተኛው ጄፍሪ ፌልትማን በዛሬው ዕለት አዲስ አበባ ገብቷል። በአሁኑ ሰዓት የምዕራባውያኑ ሚዲያዎች ሰፊ የሆነ የማራገብ ስራ ውስጥ የገቡ ሲሆን ጉዳዩንም በተመለከተ ተቀማጭነታቸው አዲስ አበባ ለሆኑ ዲፕሎማቶች የኢትዮጵያ መንግስት በዛሬው ዕለት ማብራሪያ ሰጥቷል። በዚህም ማብራሪያውን የሰጡት የውጭ ጉዳይ ሚኒስትር ዴታው አምባሳደር ሬድዋን ሁሴን እና የፍትህ ሚኒስቴሩ ዶክተር ጌዲዮን ጢሞቴዎስ ናቸው። ከዚሁ ጋር በተያያዘ ይህ ማብራሪያ በአሁኑ ሰዓት ያለውን ውዥንብር ለማጥራት ከፍተኛ ጠቀሜታ ያለው መሆኑን አምባሳደር ሬድዋን ለተሰብሳቢዎች የገለጹ መሆኑ ታውቋል። ኃላፊዎቹ ጦርነቱ በተመለከተ እንደዚሁም ከአስቸኳይ ጊዜ አዋጁ ጋር በተያያዘ ሰፊ የሆነ ማብራሪያ የሰጡ መሆኑ ተመላክቷል። ከአስቸኳይ ጊዜ አዋጁ ጋር በተያያዘ የፍትህ ሚኒስቴሩ ዶክተር ጌዲዮን ሰፊ ያለ ማብራሪያ የሰጡ መሆኑ ታውቋል። የዩጋንዳው ፕሬዚደንት ዩሪ ሙሴቪኒ በበኩላቸው የምስራቅ አፍሪካ የልማት በይነ መንግስት ኢጋድ አባል ሀገራት መሪዎች ጦርነቱ ስለሚቆምበት ሁኔታ ለመነጋገር እንዲሰበሰቡ ጠይቀዋል። ይሁንና ሙሴቪኒ ጉባኤው እንዲደረግ የጠየቁት ለህዳር 7 ነው። የኬንያው ፕሬዝደንት ኡሁሩ ኬንያታ ዛሬ ባወጡት መግለጫ ውጊያው መቆም አለበት ሲሉ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝም ተፋላሚዎቹ ውጊያ አቁመው እንዲደራደሩ አሳስበዋል። ዋና ጸሐፊው ትላንት ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በስልክ መነጋገራቸውን አስታውሰዋል። ጉቴሬዝ እንዳሉት ከሆነ የስልክ ውይይቱ ውጊያውን ለማስቆም የሚረዳ ድርድር እንዲደረግ መስሪያ ቤታቸው ሁኔታዎችን በሚያመቻችበት ሁኔታ ላይ ያተኮረ ነበር። በአሁኑ ሰዓትም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በአሁኑ ሰዓት አዲስ አበባ በመግባት ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ ጋር የተወያዩ መሆኑ ታውቋል። ሙሳ ፋቂ አምባሳደሩ ጋር በወቅታዊ የኢትዮጵያና ሱዳን ጉዳዮች ለመወያየታቸውን በትዊተር ገጻቸው ላይ አስታውቀዋል። ኮሚሽነሩ ከጄፍሪ ፌልትመን ጋር ከብሔራዊና አህጉራዊ አካላት ጋር በመሆን ውይይትና ፖለቲካዊ መፍትሄ ለማምጣት ልናደርግ የምንችለውን ጥረት በተመለከተ ተነጋግረናል ብለዋል። ዛሬ እኩለ ቀን አዲስ አበባ የገቡት ፌልትመን ወደ ኢትዮጵያ የመጡት እየተባባሰ ለመጣው ጦርነት መላ ለመሻት እንደሆነ በስፋት ተዘግቧል። የአሜሪካ የውጭ ጉዳይ መስሪያ ቤት እንዳለው የጦርነቱ መጠነ ሰፊ አሁን አሳሳቢ ደረጃ ላይ ደርሷል ብሏል። ነገር ግን የጄፍሪ ፌልትማን እስከዛሬ የነበረው ሁኔታ ነገር ፍየል ወዲህ ቅዝምዝም ወዲያ መሆኑን ብዙዎችም እየጠቆሙ ይገኛሉ።
የአዲስ አበባ ከተማ ከፍተኛ አመራሮች መከላከያን ተቀላቀሉ። ከዚህም በተጨማሪ አዲስ አበባ ከተማ በዛሬው ዕለት የሀገር መከላከያ ሰራዊትን ለሚቀላቀሉ ወጣቶች ሽኝት አድርጋለች። በዚህም ወጣቶቹ የሀገር መከላከያ ሰራዊትን ለሚቀላቀሉ ወጣቶች በአዲስ አበባ አበበ ቢቂላ ስቴዲየም ሽኝት ተደርጎላቸዋል። በዛሬው ዕለት ከአዲስ አበባ የግንባሩ ህዝብ ዘመቻ ለመምራት በአዲስ ምዕራፍ ከተመደቡት መካከል 363 አመራሮች መሆናቸው ታውቋል። አመራሮቹ የከተማውን ዘማች ወጣት እየመሩ የሚዘምቱ ሲሆን ከዚህ ውስጥም 38 ሴት አመራሮች መሆናቸውን ከአዲስ አበባ ብልጽግና ፓርቲ ጽህፈት ቤት የተገኘው መረጃ ያመላክታል። በሽኝት መርሃ ግብሩ የከተማ አስተዳደሩ ከንቲባ አዳነች አበቤን ጨምሮ ሌሎች የአስተዳደሩ ከፍተኛ አካላት ተገኝተዋል። የባይደን አስተዳደር ኢትዮጵያ ላይ የሚከተለውን አፍራሽ ፖሊሲ የተቃወሙ ኢትዮጵያውያን በአሜሪካው የሰሞኑ ምርጫ የዲሞክራቲክ ፓርቲን እየቀጡ ነው። በዚህም በአሜሪካ ቨርጂኒያ ለግዛት አስተዳዳሪነት በተካሄደው ምርጫ የሪፐብሊካን የፖለቲካ ማህበር እጩ ግሌን ያጊንግ አሸንፈዋል። በዚህ ምርጫ ላይ የባይደን ፓርቲ የሆነው ዲሞክራቲክ ፓርቲ አሸናፊ ሆኖ እንዳይወጣ ለመከላከል ኢትዮጵያውያን አሜሪካውያን ሰፊ የቅስቀሳ ስራን ሲሰሩ የቆዩ መሆኑ ታውቋል። በቨርጂኒያው የግዛት አስተዳደር ምርጫ ተፎካካሪ የነበሩት የዲሞክራቲክ ፖለቲካ ማህበሩ እጩ ማውክ አሊፍ ሽንፈታቸውን አምነው እንደተቀበሉ ቢቢሲ ጽፏል። የቨርጂኒያው የምርጫ ውጤት የፕሬዝደንት ጆ ባይደን የዲሞክራቲክ የፖለቲካ ማህበር ወገኖች ክፉኛ አበሳጭቷቸዋል ተብሏል። ውጤቱ መራጮች በፕሬዝደንት ጆ ባይደን አስተዳደር አመኔታቸው እየተሸረሸረ መምጣቱን እንደሚያሳይ በመረጃው ተጠቅሷል። ከዓመት ገደማ በፊት በተደረገው የአሜሪካ ፕሬዝዳንታዊ ምርጫ ጆ ባይደን በቀላሉ ካሸነፉበት ግዛቶች አንዱ ቨርጂኒያ እንደነበር መረጃው አስታውሷል። በአገር አቀፍ ደረጃ በህዝብ አስተያየት መለኪያ የዲሞክራቱ ፕሬዝደንት ጆ ባይደን ተቀባይነት ወደ 43% ማሽቆልቆሉ ታውቋል። በቨርጂኒያ የግዛት አስተዳደር ምርጫ ውጤት የተነሳ ፕሬዝደንት ጆ ባይደን እና አስተዳደራቸው ነቀፋና ትችት በርትቶባቸዋል። ባይደን ግን ትችትን ነቅፈው በጭራሽ አልቀበልም ማለታቸው ተሰምቷል። በጅቡቲ ሆልሆል የስደተኞች መጠለያ ካምፕ ውስጥ በመሆን የህዋትን ሽብር ቡድን ሲመራና ሲያስተባብር የነበረው የህዋቱ ኮሎኔል ደስታ ወይንም ወዲ ሸዊት በመባል የሚታወቅ ከጅቡቲ የጸጥታ ኃይሎች ጋር በመነጋገር በቁጥጥር ስር እንዲውል መደረጉ ተሰምቷል። ግለሰቡ በትናንትናው ዕለት በቁጥር 20 የሚሆኑ የትግራይ ተወላጅ ስደተኞችን አደራጅቶ ወደ ኢትዮጵያ አስርጎ ለማስገባት ሲሞክር ነው መያዙ የታወቀው። ህዋት በአሁኑ ሰዓት በተለያዩ ከተሞች ያሉ ነዋሪዎችን በማደራጀት ለማሸበር ጥረት እያደረገ መሆኑ ቢታወቅም በርካታ አባላቱና ደጋፊዎቹ በቁጥጥር ስር እየዋሉ ይገኛሉ። በደሴ ውጊያ ህወሓት የደሴ ነዋሪ የትግራይ ተወላጆችን መከላከያ ከጀርባ እንዲወጉ ማድረጉ በአሁኑ ሰዓት ጥርጣሬው የበለጠ የጎላ እንዲሆን አድርጎታል። ህወሓት አሁን በጅቡቲ ያሉ አባላቶቹን ከማስተባበር ባለፈ ከዚህ ቀደምም በሱዳን ያሉ የትግራይ ተወላጆችን በማስታጠቅ በጎንደር አቅጣጫ ሰርጎ ለማስገባት ተደጋጋሚ ሙከራዎች አድርጎ ሳይሳካለት መቅረቱ የሚታወስ ነው። ህወሓት በአሁኑ ሰዓት በጭፍራ ሚሌ አቅጣጫ የኢትዮ ጅቡቲ መስመርን እቆርጣለሁ በሚል ተስፋ የቻለውን ሁሉ እያደረገ ሲሆን ይህ አሁን በጅቡቲ ሲዘጋጅ የነበረው የህወሓት ኃይልም የዚሁ አካል ነው የሚሉ ግምቶች አሉ። በአማራ ክልል በሚደረገው ጦርነት ምክንያት ከ6 ሚሊዮን በላይ ህዝብ ለረሃብ መጋለጡን የክልሉ አደጋ መከላከል ምግብ ዋስትናና ልዩ ድጋፍ የሚሹ አካባቢዎችን ማስተባበሪያ ኮሚሽን አስታወቀ። ኮሚሽነር ዘላለም ልጅአለም ዛሬ በሰጡት መግለጫ እንዳሉት ጦርነቱ በሚደረግበት በዋግምራ ብሔረሰብ አስተዳደር ዝቋላና ዛግዚቢላ ወረዳዎች ብቻ በምግብ በመጠጥና በውሃ መድኃኒት እጥረት 13 ሰዎች ሞተዋል ብለዋል። አቶ ዘላለም ህወሓት ሰሜን ወሎ መቄት ወረዳን በያዘበት ወቅትም 90 ሰዎችና 13 ወላዶች በመድኃኒትና በሌሎች ግብዓቶች እጥረት ህይወታቸው እንዳለፈ ገልጸዋል። ጦርነቱን በመሸሽ ከቤት ንብረቱ የሚፈናቀለው ሰው ቁጥርም ከጊዜ ወደ ጊዜ እየጨመረ መሆኑን ኮሚሽነሩ ጠቅሰው የተፈናቃዩ ቁጥር ከ1 ሚሊዮን መብለጡን አስታውቀዋል። ኮሚሽነሩ እንደሚሉት የአንድ አካባቢ ነዋሪዎች እስከ 4 ጊዜ ለመፈናቀል ተገደዋል። በኢትዮጵያ አሜሪካ ኤምባሲ፣ የዓለም ህጻናት መርጃ ድርጅት ዩኒሴፍ፣ የዓለም ምግብ ፕሮግራም WFP፣ የአሜሪካ ተራድኦ ድርጅት ዩኤስኤድ፣ የተባበሩት መንግስታት ሰብአዊ መብቶች ማስተባበሪያ ቢሮ፣ ዓለም አቀፍ ቀይ መስቀል ማህበር እና ሌሎችም ዓለም አቀፍ ረጂ ድርጅቶች በጦርነት ቀጠና ላሉ ወገኖች እርዳታ ለማቅረብ ከክልሉ ከፍተኛ ባለስልጣናት ጋር ተደጋጋሚ ውይይቶችን ያደረጉ ቢሆንም እስካሁን ግን ለህዝቡ እርዳታ አለመስጠታቸውን አቶ ዘላለም አስታውቀዋል። አንዳፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።